ሰላም ሰላም እንዴት ናቸው ተማሪዎች በዛሬ ክፍለ ጊዜያችን ስለ አቶሚክ ማስ እናያለን አቶሚክ ማስ ወይም የአተሞች ማስ ማለት ነው እንግዲህ አቶሚክ ማስ የፕሮቶን ወይም የአቶሚክ ነምበር እና የኒውትሮን ድምር ውጤት ነው አቶሚክ ማስ የምሰጠ ስለዚህ አቶሚክ ኤሌመንቱ በአጠቃለ ስጻፍ ሲምቦሉ እንደዚህ እንጽፈዋለን ስ የኤሌመንቱ ሲምቦል በወክል ኤ እዚህ ከላይ የምንጽፈው በግራ በኩል የሲምቦሉ አናት ላይ የምንጽፈው አቶሚክ ማስ ነው ከታች ያለው አቶሚክ ነበር አቶሚክ ነበር ማለት ነምብሮ ፕሮቶን ነው ከዚህ ተነስተን አቶሚክ ማስ የፕሮቶን ነምበር እና የኒውትሮን ነምበር የድምር ውጤት ነው ስለዚህ ነምብሮ ፕሮቶን ወይም የኤሌመንቱን አቶሚክ ነምበር እና ነምብሮ ኒውትሮንን ካወቅን በቀላሉ ማስ ነምበር ካልኩሌት ማድረግ ይቻላል አቶሚክ ማስ ማድረግ ይቻላል ነምበር ኦፍ ፕሮቶን ማለት ከአቶሚክ ነምበር ጋር ተመሳሳይ ነው ተባብለና ነምበር ኦፍ ፕሮቶን ወይም አቶሚክ ነምበር ማለት ኤሌመንቶቹ ፔሪዮዲክ ላይ የተደለደሉበት በኢንክሪዚንግ ኦርደር ኦፍ አቶሚክ ነምበር ነው አቶሚክ ነምበር የመጀመሪያው አቶሚክ ነምበር 1 ከሆነ የሚቀጥለው ኤሌመንት አቶሚክ ነምበር 2 3 እያለ ሄደ ስለዚህ ይሄንን ነው ነምበር ኦፍ ፕሮቶን የምንለው ለምሳሌ ክሎሪን አቶሚክ ማስ 35.5 ነው የኮፐር 63.5 ነው ይሄ ማለት አሁን አቶሚክ ማስ የፕሮቶን ነምበር እና ኒውትሮን ነምበር ድምር ውጤት ነው ብለናል ይሄ ማለት ሁለቱ ነምበር ኦፍ ፕሮቶን እና ነምበር ኦፍ ኒውትሮን እኩል ናቸው ማለት ነው የ63.5 የኮፐርም እንደዛው ማለት ነው አይደለም አሁን ባለፈው ቪዲዮ ላይ ስናይ ስለ አይሶቶፕ ነበረ ልጆች አይሶቶፕስ ናይ አይሶቶፕ ኤለመንቱ ተመሳሳይ ነምበር ኦፍ ኤሌክትሮን እና ፕሮቶን የፕሮቶን ነበር እና ኤሌክትሮን ነበር ይክል ሆኖ ግን ማስ ነምበር እና ኒውትሮን ነንበር እንደምንለይ አይተነ ተጨማሪ አይሶቶፖችን እኔ ምክንያቱም ይሄ አሁን ያየነው አቶሚክ ማስ የነምበር ፍ ፕሮቶን ኒውትሮን ውጤት ቢሆንም ኢኩል እንዳልሆነ ወይም ግማሹ ፕሮቶን ግማሹ ኒውትሮን ነንበር እንዳልሆነ ግልጽ እንዲሆነልን እስቲ አይሶቶፖችን ይ ለምሳሌ እስቲ የቦሮን አይሶቶፕ እኒ እንግዲህ አይሶቶፕን ስናይ አይሶቶፕ ተመሳሳይ ወይም ኢኩል ፕሮቶን እና ኤሌክትሮን ነንበር አለው ዲፍረንት ነምበር ኦፍ ማስ ንድ ኒውትሮን ወይ የማስ እና የኒውትሮን ነንበር ይለያል ያልተባብለን ነበር አሁን ለምሳሌ የቦሮን አይሶቶፕን ይዩት አንደኛ ቦሮን አስር አቶሚክ ማስ አለው አንደኛው አንድ አለው ከታች ቦሮን አቶሚክ ነምበር አምስት ስለሆነ ነው ይሄም አምስት ነው ይሄም አምስት ነው ግን እዚ ጋ ማስ ነምበራቸው አንደኛው አይሶቶፕ አስር ነው አንደኛው 11 ነው ግን አቶሚክ ነምበራቸው ወይም ነምበር ኦፍ ፕሮቶናቸው አምስት ነው ማለት ነው ስለዚህ አሁን ለምሳሌ እዚ ጋ ቦሮን ሁለት አይሶቶፕ አለው አቶሚክስ ማስ ካልኩሌት ስናደርግ የሁለቶቹንም አይሶቶፕ ከንስደር እናደርጋለን ማለት የሁለቱ አቨሬጅ ነው የቦሮን አቶሚክ ማስ የሚሆነው ማለት ነው ለምሳሌ ኤሌመንቱ ሶስት አይሶቶፕ ቢኖር የሶስቱም አቨሬጅ ይወሰዳል ማለት ነው ሁሌ አቶምክ ማስ ካልኩለስ ሲደረግ ወይም ለኤሌመንቱ የሚሰጠው ፔሪዮዲክ ብላ ተጽፎ የምታዩት አቶሚክ ማስ የአይሶቶፒክ ኤሌመንቶቹ አቨሬጅ ነው የምወሰደው እስቲ እንዴት እንደሆነ ካልኩሌሽኑን እነ እንግዲህ አቶሚክ ማስ አቨሬጅ አቨሬጅ ማስ ኦፍ ቱ አይሶቶፒክ ኤሌመንት ነው ብለናል አንድ ኤሌመንት ሁለት አይሶቶፕ ካለ የነሱ አብሬጅ ውጤት ይሆናል አቶሚክ መክማሶ ሶስት ቆነም እንደዚሁ ክሎሪን እዚህ ክሎሪን ሁለት አይሶቶፖች አለሁት አንደኛ 75 ፐርሰንት ብዙውን መጠን የሚይዘው 35 አቶሚክ ማስ ያለው ክሎሪን ነው አንደኛው 25 ፐርሰንቱን የሚይዘው 37 አቶሚክ ማስ ያለው ክሎሪን ነው ስለዚህ እነዚህ ሁለቱ አይሶቶፖች አሉ ስለዚህ የክሎሪን አቶሚክ ማስ የሚሆነው 35 አይደለም 37 ም አይደለም ስለዚህ የሁለቶቹ አቨሬጅ ወይም አማካይ ውጤት ይሆናል ስለዚህ እስቲ እንዴት ካልኩሌት እንደምደረግ ስሌቱን እንየው ልጆች እዚ ላይ እንደምታዩት ኪሎሪን ሁለት አይሶቶፕ አለው ኪሎሪን 37 እና ኪሎሪን 35 ከዚህ ብዙ መጠን ያለው ኪሎሪን 35 75 ፐርሰንቱ ኪሎሪን 37 25 ፐርሰንት አለ ክሎሪን 35 ብዙ አለው ስለዚህ የክሎሪን አቶሚክ ማስ የሚሆነው የሁለቱ አማካይ ውጤት ነው የክሎሪን 7 እና የክሎሪን 35 ስለዚህ እነዚህ የአቨሬጅ አቶሚክ ማስ ለማንኛውም አይሶቶፒክ ኤሌመንት ወይም አይሶቶፕ ላለው ኤሌመንት ሲደረግ በዚህ መልኩ ነው አቶሚክ ማስ ስናደረግ ለምሳሌ ክሎሪን 75% ከሆነ 75% ማለት 75 መቶኛ ማለት አይደለ በሂሳብ ትምህርታችሁ ፍራክሽን ወይም ፐርሰንቴጅ ስትማሩ ማለት ነው ስለዚህ መቶኛ ማለት ነው 75% ማለት 75 ከፈል መቶ ማለት ነው 0.75 ይሆናል ሲባዛ ይሆናል ሲደመር ሌላ ደግሞ ኪሎሪን 37 ነው ያለው አይሶቶፑ ስለዚህ 25 መቶኛ ማለት 0ሁአት ነው ለዚህ የነዚህ ሁለቱ ድምር 35 ነጥብ ይመጣል ማለት ነው ለማነኛውም ኤለመንት ቅድም ያያችሁት በሮንም እንደዚሁ አቨሬጅ ነው ከዚህ በፊት ያየን አይሶቶፕ ያየናቸው ኤለመንቶች አሉ የእነሱ አቶምክ ማስ በዚህ መልኩ ነው ካልኩት ምድር ለምሳሌ አሁን ሶስት ቢሆን አይሶቶፕ ኤለመንቱ በዚህ መልኩ ሶስተኛው መጨመር ነው ማለት ነው አራት ከሆነ እንደዚሁ አራተኛው መጨመር ቦሮን ሁለት አይሶቶፒክ ማስ አለው አስርን አስር ና ቦሮን አስራ አንድ እያንዳንዳቸው አይሶቶፖች ፐርሰንቴጃቸው ሀያ ፐርሰንት ና ሰማኒያ ፐርሰንት ነው እነዚህ በወሮኖች ወይም ና አስራ አቶሚክ ማስ አላቸው በቅደም ተከተል ስለዚህ እስቲ የዚህን የበወሮን አቨሬጅ አቶሚክ ማስ እንደነገርኳችሁ አይሶቶፕ ካለ አቶሚክ ማስ የሚሆነው የአይሶቶፖቹ አቨሬጅ ማስ ነው ስለዚህ የዚህን የቦሮንን አቨሬጅ ማስ ካልኩሌት አድርጉ በተሰጠው ፐርሰንቴጅ አማካኝ ለምሳሌ እዚ ጋር 20 ፐርሰንት አለ የቦሮን 10 80 ፐርሰንት የቦሮን 11 አለ ስቲ ካልኩሌት አድርጉ መጀመሪያ ካልኩሌት ስናደርግ ወይስ ስናሰላው ፐርሰንታጁን መቶኛ ወደ ፍራክ ወደ ደስማል ፖንት እንቀይረዋለን ሀያው ሲካፈል ለመቶ ማለት ነው 0 ፖንቱ ነው ሲባዛ 10 ሰማኒያው መቶኛውን ስናካፍለው ወይ ሰማኒያ ለመቶ ስናካፍለው ዜሮ ነው እንግዲህ እነዚህን ስንደምራቸው ዜሮ ፖንት ቱ ስባዛ ማለት ነው ስደመር ዜሮ ፖንት ኤት ይሄን ነው ስለዚህ የቦሮን ላይ ወይም ብዙ ጊዜ ፔሪዶክ ላይ ኬሚስቶች ያስቀመጡትና ለካልኩሌሽን ለተለያየ ካልኩሌሽን ኬሚስቶች የሚጠቀሙት አቶምክ ማስ አስር ነጥብ ስምንት ነው ማለት የበሆነው ይሄ ሁሌ ማይቀየር ነው ማለት ይሄ የሁለቱ አይሶቶፖች አቨሬጅ ውጤት ነው አይሶቶፕ አስር ያለ ባለ አስር አቶምክ ማስ ያለው አለ ባለ አስራ አንድ አቶምክ ማስ ያለው አለ ስለዚህ የነዚህ የሁለቱ አይሶቶፖች አቨሬጅ ውጤት ነው ማለት ነው አቶምክ ማስ በዚህ መልኩ ሌሎቹም አይሶቶፖችን በዚህ መልኩ ማስላት ትችላላችሁ ሁለት ሶስት አራትም ብዙ አይሶቶፕ ቢኖር በዚህ መልኩ ካልኩሌት አድርጎ አይሶቶፒክ ማስፉን ካልኩሌት አድርጎ ማገኘት ይቻላል ማለት ነው